ሰላም ለእናንተ ይሁን። እንግዲህ ተመልሼ ገብቻለሁኝ። ለሰላሳ ደቂቃ አስተምሬያችሁ እንጨርሳለን። የገባችሁ ሰዎች ድምፄ የሚሰማችሁ ከሆነ ፈጠን ብላችሁ ምልክታችሁን አሳዩኝና ቶሎ ቶሎ ብላችሁ ሼር አድርጉት። ጓደኞቻችሁን ፈጥናችሁ በተቻላችሁ መጠን ኢንቫይት አድርጓቸው፣ ሼር አድርጉትና እንጀምራለን ትምህርታችንን። በቀጥታ ወደ ትምህርታችን ነው የምንሄደው። ጌታ መልካም አምላክ ነው። ኦኬ፣ አዚ ይሰማል። ሰላም ኤልሲ፣ ሰላም ላንቺ ይሁን። ገዝሽ፣ አዜብ። ኦኬ፣ ፈጠን ፈጠን ብለን ከገባን ቀጥታ ትምህርታችንን መጀመር እንችላለን። አንድ ጊዜ ለጓደኞቻችሁ ሼር አድርጉ፣ ኢንቫይት አድርጉትና እንጀምራለን። ዛሬ እግዚአብሔር ዓይናችሁን ይከፍታል። የገባችሁ ሰዎች በድጋሚ ሰላም ለእናንተ ይሁን። መጽሐፍ ሲናገር ዓይኖችህ አስተማሪህ ነው ያለው፣ አስተማሪም ከእንግዲህ ከአንተ አይሰወርም አይወሰድም እያለ መጽሐፍ ይናገራል። አስተማሪያችን ሆሊ ስፒሪት ነው። በባሪያው በኩል አልፎ ያስተምራል፣ ይናገራል። በጣም እርግጠኛ ነኝ ታግሳችሁ ከሰማችሁ የህይወት መንገዳችሁን እና አቅጣጫችሁን እንደሱ ሀሳብና ቃል አድርጋችሁ ትቀይራላችሁ። እንግዲህ ዛሬ የምንማረው የትምህርታችን ርዕስ ህይወት ከፍቃድ ጋር ያለውን ትስስር ነው የማሳያችሁ። ይህ ፍቃድ የሚለውን ነገር ወደ ውስጥ ገብተን ከማየታችን በፊት ፍቃድ ያላቸው ፐርሰኖች የጀመሩት ከማን ነው? ይህንን መጽሐፍ በደንብ አድርጎ የሚያስቀምጣቸውን ነገሮች ቤታችሁ ልታጠኑ በሚችሉበት መልክ ፈጠን ፈጠን ብዬ ሰዓታችን ለመጠቀም እናገራለሁ። በመጀመሪያ ደረጃ በእግዚአብሔር መልክና አምሳል የተፈጠሩ በሙሉ በእግዚአብሔር መልክና አምሳል የተፈጠሩ በሙሉ ፍቃድ አላቸው። ፐርሰን ስለሆኑ፣ ስብዕና ስላላቸው፣ ሁለንተና ስላላቸው መንፈስ፣ ነፍስ፣ ስጋ ማለት ነው። ቅድም የጠቀስኩትን ቃል ካስታወሳችሁ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላም አምላክ ሁለንተናችሁን ይቀድስ ይላል። ሶሪ ሁለንተናችሁን ይቀድስ ይላል። ያ ሁለንተናችሁ ብሎ የሚናገረው መንፈሳችሁ፣ ነፍሳችሁና ስጋችሁ ይላል። እንግዲህ የሰው ሁለንተና መንፈስ፣ ነፍስ፣ ስጋ ነው። መንፈስ ዓለም ላይም ብትሄዱ የዓለሙን አይነት የሚመስል ሌላ አካል እንዳላቸው መጽሐፍ ይናገራል። የአካሉ አይነት ይለይ እንጂ አካል አላቸው። ለምሳሌ በፊልጵስዩስ ምዕራፍ 3 ከቁጥር 20 ጀምሮ ብትመለከቱ ሀገር አለን በሰማይ ከላይ የሚመጣውን እንጠብቃለን እርሱም ጌታችን ኢየሱስ ክርስቶስ ይልና ቀጥሎ ምንድን ነው የሚለው? ክቡር ስጋውን ይመስል ዘንድ የተዋረደው ስጋችንን ይለውጣል ይላል። ስለዚህ የክቡር የሚባል ስጋ አለ ማለት ነው። የመንፈስ ዓለም አካል ፍጥረታዊ ዓለም ላይ የምትኖሩበት ዓለማዊ ያላችሁበትን ዓለም ፊት የሚያደርግ የተሰራላችሁ አካል አለ። ይሄ አካል ማለት ነው። ይሄ ለሰው የተሰራ ነው። ይሄ ከመላእክ ጋር አይነቱም ክብሩም ይለያያል። የኪሩቤሎችም አለ፣ የመላእክም አለ፣ የሰውም አለ፣ እግዚአብሔርም አለ። ስለዚህ በእግዚአብሔር መልክና አምሳል የተፈጠሩ በሙሉ ምን አላቸው ሲባል ፍቃድ አላቸው። በሌላ አገላለጽ ነፍስ አላቸው። ነፍሳቸው ደግሞ ስትገለጥ በእውቀታቸው፣ በፍቃዳቸው፣ በስሜታቸው ትገለጣለች። ስለዚህ የመጀመሪያው የሚሆነው ምንድን ነው? በእግዚአብሔር መልክ የተፈጠሩ። እስቲ መጽሐፍ ቅዱሳችሁን ዮሐንስ ራእይ ምዕራፍ 4 ቁጥር
11 ላይ ተመልከቱ። አራቱ ሽማግሌዎችም በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው ከዘላለም እስከ ለዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቃድህም ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ልትቀበል ይገባል ይላሉ። በዙፋኑ ፊት አክልላቸውን ያኖራሉ ይላል ራይ ምራፍ 4 ቁጥር 11 ላይ። በእግዚአብሔር መልክ የተፈጠሩ ሁሉ ስለፈቃዱ የፈቃዱ የሕይወት ሥርዓት መገለጥ ይዘው የራሳቸውን ዓለም የሚገልጡበት በራሳቸው የሚቆሙበት አንድ ወሳኝ ክፍል በውስጣቸው ተቀምጧል። ስለዚህ በእግዚአብሔር መልክና አምሳል የተፈጠሩ ሁሉ ፐርሰኖች ፈቃድ አላቸው። እግዚአብሔር ራሱ ፈቃድ አለው። ኪሩቤሎች ፈቃድ አላቸው። መላእክቶች ፈቃድ አላቸው። ሰዎች ፈቃድ አላቸው። ይህ ፈቃድ የሚባለው ክፍል በሕይወት መንገዳችሁ በሕይወታችሁ ላይ በእኛ ዓለም በእኛ ደረጃ ነው የምናወራው። በጣም ወሳኝ ነው። ስለ እግዚአብሔር ፈቃድ ስናነሳ የእግዚአብሔር ፈቃድ ከመሆን እንደማይከለከል መጽሐፍ ይናገራል። ለምሳሌ እግዚአብሔር ሊሰራ ተነስቶ የሚከለከለው የለም። እግዚአብሔር ሊያደርግ ተነስቶ የሚያስቆመው የለም። ፍቃዱን የሚከለክለኝ ማን ነው ትለኝ ይሆናል አለ ጳውሎስ። ፍቃዱ ከመደረግ አይከለከልም። የእግዚአብሔር ፍቃድ ከመሆን ከመፈጸም ከመደረግ ከመሆን ወደ አካል ወደ ግልጠት ከመምጣት የሚከለክለው ነገር የለም። የሰው ልጅ ትልቁ በሕይወቱ ላይ ካለው ኃይልና አቅም መካከል በእኛ ደረጃውን ስናወራ ፍቃድ ነው። ፍቃድ የሚባል አለ። አሁን ይህንን ፍቃድ የሚባለውን ክፍላችሁን በደንብ አድርጋችሁ በእግዚአብሔር ቃል ለእግዚአብሔር ሐሳብ ካልዋጃችሁት የሱ ፍቃድ ሳይሆን በሕይወታችሁ የሚሆነው የእናንተ ወይ የሰዎች ወይ የጨለማው ይሆንና በሱ ፍቃድ ውስጥ የማይተቀለል ነገር ላይ ዘመናችሁን ታጠፋላችሁ ማለት ነው። ስለዚህ ፍቃድ ብለን ስንል ነፍስ የምትገለጥበት ክፍል በመሆኑ ፍቃድ የአንድ ፐርሰን የመገለጥ ስፍራ ነው። አንድ ሰው የእሱነቱ የማንነቱ የመገለጥ ስፍራው ፍቃዱ ነው። እንግዲህ ሕይወት በፍቃዳችን የምንመራት ዓላማ ናት። በፍቃዳችሁ ውስጥ እግዚአብሔር ጣልቃ አይገባም። እናንተና እናንተ ብቻ የምትኖሩበት፣ እናንተና እናንተ ብቻ የምትወስኑበት፣ እናንተ ራሳችሁን የምትገልጡበት ክፍል ፍቃድ ይባላል። ያንን ስፍራና ክፍል ነው እግዚአብሔርም የሚፈልገው ሰይጣንም የሚፈልገው ሰዎችም የሚፈልጉት ፖለቲከኞችም የሚፈልጉት። ጥሩልኝ፣ ማንኛውንም ፐርሰንት ተብሎ በተለያየ ራሱን ሊገልጥበት ባለው ዓለም ላይ ያለ ሁሉ የሚፈልገው ክፍላችሁ ፍቃዳችሁን ነው። ሰዎች አካላችሁን ሊመቱ ይችላሉ፣ ሊገሏችሁ ይችላሉ። ነገር ግን ፍቃዳችሁን ግን ማግኘት አይችሉም። እኔ ዛሬ በአንድ ሰው የሕይወት መንገድ ላይ ቀጥዬ የምናገራቸው የእግዚአብሔር ቃል ጥበብ መገለጦች የሕይወት መንገድ አቅጣጫውን ፍቃዱ ለራሱ እንዲጠቀም ሳይሆን የሚያደርገው ፍቃዱን ለእግዚአብሔር ብቻ እንዲሰጥ ያደርገዋል። የዚህ አሁን ትምህርቱን ስጨርስ በሕይወታችሁ የሚሆነው ለአንድ ሰው የአይን መከፈት የሚሆነው በዚህ አቅጣጫ ነው። ዛሬ ፍቃዳችሁ በምን ተይዘዋል? በእግዚአብሔር ሐሳብ ነው ፍቃዳችሁን ያስያዛችሁት? በራሳችሁ የሥጋችሁ ምኞት ነው ፍቃዳችሁን ያሳዛችሁት? ባላችሁበት የተለያየ ድርጅት ወይንም ሐሳብ ወይንም ፕሮግራም ወይንም ሃይማኖት ወይንም ግሩፕ ነው ፍቃዳችሁን ያሳዛችሁት? ፍቃዳችሁ የተያዘው በሚጠፋው በዚህ ዓለም ሥርዓት ነው? ዛሬ በጌታ በኢየሱስ ስም ነፍሳችሁ ምርኮ ሆኖ ተሰጣችኋለች። የሰው የማንነቱ የመገለጥ ክፍሉ ወይንም ኃይሉ ያለበት ስፍራ ፍቃዱ ነው። እግዚአብሔር እንኳን የሚፈርደው ስለ ምርጫችሁና ስለ ፍቃዳችሁ ነው። እግዚአብሔር አንድ ጊዜ በጌታ በኢየሱስ ክርስቶስ ላይ ፍርድን አድርጎ የሁላችንንም ተግሣጽ በሱ ላይ አኑሮ የሁላችንንም በደል በመስቀል ጠርቆ ከመንገድ አስወግዶታል። ድንገት አንዳንድ ሰው እግዚአብሔር ጨካኝ ነው ይል ይሆናል። እግዚአብሔር ጨካኝ ነው፣ እንዴት 70 ዓመትና 80 ዓመት ለሰራሁት ኃጢአት እንዴት የዘላለም ፍርድ እንዴት የዘላለም ሲኦል
ውስጥ ይከተኛል ብሎ ያስብ ይሆናል። እግዚአብሔር ስለሰራኸውስ አጥያት ስለሰራሽው አጥያት አይደለም የዘላለም ፍርድ ውስጥ የሚጨምር። ዛማ እንዳትገቡ ዛማ ድል ፈንታችሁ እንዳይሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ስለናንተ ሁሉ ነው ነው ዋጋ ከፍሎ ጨርሷል። የሞት መውጊያው የሲኦል ኃይል ሁሉ ተሰብሯል። እርግማናችሁ ተወስዷል። በሽታችሁ በመገረፉ ቁስል ተወግዷል። ነገር ግን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚህ ወዷልና ይላል መጽሐፍ። ልጁን የላከው በዓለም እንዲፈርድ ሳይሆን እንዲያድን ነው የሰው ልጆችን ይላል። ስለዚህ ሊያድን በላከበት በዚህ እውነትና ምስጢር ውስጥ የተገለጠውን ጸጋ የተገለጠውን ምሕረት የተገለጠውን የዘላለም ሕይወት የተገለጠውን እውነተኛ ሕይወት አንድ ሰው አልቀበልም ሲል ጸጋውን አልቀበልም ሲል የጸጋውን ደም ሲያቀፋፋ በዛ የተሰጠው የዘላለምን ሕይወት አልቀበልም ሲል የዘላለም ሕይወት ተመጣጣኝ ሌላኛው ክፍያ የዘላለም ሞት ስለሆነ ሰውየው ምርጫውን እግዚአብሔር ይሰጠዋል ማለት ነው። ስለዚህ እግዚአብሔር የሚፈርደው ልባችሁን ነው። እግዚአብሔር የሚፈርደው ፍቃዳችሁን ነው። ስለ ምርጫችሁ ነው ነገሮች ሁሉ የሚሆኑት። እግዚአብሔር በማንኛውም ሰው ሕይወት ላይ በማንኛውም ሰው መንገድ ላይ ሰው በሰው ላይ ደም ሊኖረው ይችላል። በሚሄድበት መንገድ በሚያደርገው ክፋት በሚያወራው ወሬ ምናምን በሰው ደም ላይ ኃላፊነቱን ሊወስድ ይችላል። እግዚአብሔር ግን በማንም ሰው ሕይወት ላይ ደሙ በእጁ የለም። ምክንያቱም እግዚአብሔር በእርሱ መልክ የሰራቸውን ፐርሰኖች ፍቃድ ሰጥቷቸዋል። በፍቃዳቸው ነው ነገሮችን ሁሉ የሚያደርጉት። ለምሳሌ ይሁዳ ላይ ስትመለከቱ ምንድነው የሚለው? ይሁዳ አንድ ምዕራፍ ብቻ ነው ያለው። አለቅነታቸውን ያልጠበቁትን መላእክት በፍቃዳቸው አለቅነታቸውን አልጠበቁም። ኮከብነታቸውን አልጠበቁም። ደረጃቸውን አልጠበቁም። በፍቃዳቸው ስለዚህ ከመንገድ ወጡ። አንድ ሶስተኛውን መጽሐፍ ሲናገር ላይ ምዕራፍ 12 ላይ ዘንዶም በትምርቱ በቃሉ አንድ ሶስተኛውን ሲሶን መላእክት በጅራቱ ስቦት አላቸው ይላል። ይህ ጅራት የሚለው የሐሰት ትምህርት ነው። ስለዚህ በክፉ በሰይጣን ትምህርት ሲታለሉ ሲያዙ በፍቃዳቸው ያንን ነገር ሲካፈሉት ሲወስኑ ከዛ ከተፈቀደላቸው የነሱ ከሆነው ደረጃ የነሱ ከሆነው የሕይወት መንገድና አቅም ወጡ ማለት ነው። ስለዚህ እግዚአብሔር አሁን ስለነዛ መላእክቶች ወይንም ስለራሱ ስለወደቀው ቀድሞ ኪሩብ ተብሎ ስለተሰየመው ከወደቀ በኋላ ከሳተ በኋላ ከብርሃን ከትክክለኛው ሕይወት ከወጣ በኋላ ጨለማ ተብሎ ስለተጠቀሰው ስለሰይጣን ግን እግዚአብሔር አሁንም እስከዚህኛው ሰዓትም እስከሚቀጥለውም እስከ ነጩ ዙፋን ፍርድ እግዚአብሔር እጁ ንጹህ ነው። ምክንያቱም ሁሉንም ሰይጣን ሲያደርግ ያደረገው በፍቃዱ ነው። የወደቁትን መላእክቶች ሲወድቁ የወደቁት በፍቃዳቸው ነው፣ መርጠው ነው። ኢቭን አዳምና ሔዋን ራሳቸው ሲወድቁ ሲስቱ የሳቱት ፈቅዳ መርጣ ነው። ግን በዛ ውስጥ መታለል ስላለ ነው እግዚአብሔር በልጁ በክርስቶስ ኢየሱስ ሳልቬሽንን ያዘጋጀው ያመጣው ማለት ነው። ስለዚህ ፍቃድ የሚባለው ነገር እናንተና እናንተ ብቻ የምትኖሩበት ክፍል መሆኑን ማወቅ አለባችሁ። ይህንን ግን እናንተና እናንተ ብቻ የምትኖሩበትን ክፍል ሰጣችሁት ያላችሁት ለማን ነው? አስገዝታችሁት ያላችሁት ለማን ነው? ሰውታችሁት ያላችሁት ለማን ነው? ገላችሁት ያላችሁት ለማን ነው? ለራሳችሁ ስም ለራሳችሁ ዝና ለታቆሙ ስላለው ነገር ነው? ስለ ስማችሁ ነው? ስለምታገኙት ነገር ነው? ስለ ብር ነው? ስለ ዝና ነው? ስለ ክብር ነው? ስለ መወደድ በሰዎች ዘንድ ነው? ወይንስ በእግዚአብሔር ዘንድ ልታጡት ስለማትፈልጉት በዘላለም የሕይወት ሥርዓት ውስጥ ራሳችሁን ማግኘት ስለምፈልጉበት እውነት ነው ፍቃዳችሁን ያኖራችሁት? ፍቃዳችሁ በምንድን ነው ትዊስት የተደረገው? መጽሐፍ በብዙ አቅጣጫ ይናገራል። በፍቃድ አቅጣጫ እኔ ዛሬ አይናችሁን የሚከፍተውን ነገር ብቻ ነው ወደ እናንተ ሪሊዝ ማድረግ የምፈልገው። በሌላ ጊዜ የፍቃድ አይነቶች እያለን ከፍቃድ ጋር ተያይዞ ፐርሰኖችን እያነሳን እንማራለን። ግን አሁን በዚህ ሰዓት ለአንድ ሰው የሚጠቅመውን ነው ማውራት የምፈልግ። የምጠቅማችሁ የማቀውን ሁሉ ሳወራ ሳይሆን እናንተን የሚጠቅማችሁን ሳወራ ነው። ስለዚህ አንድ እውነት ልንገራችሁ፣ ዛሬ ፍቃዳችሁ በምንድን ነው የተያዘ?
ህይወታችሁ ከፍቃዳችሁ ጋር የተያዘ ስለሆነ እስቲ መጽሐፍ ቅዱሳችሁን ኢየሱስ ከተናገረው በጣም ወሳኝ ጥቅስ ተነስተን ዛሬ ፍቃዳችን ተይዟል አልተያዘም ለጌታ ሰጠነው አልሰጠነው እንግዲህ በቃሉ እናረጋግጣለን ከቃሉ ውጪ መቼ ማረጋጋጫ ምንም የለንም ስለዚህ መጽሐፍ ቅዱሳችሁን ማቴዎስ ወንጌል ምዕራፍ 16 ላይ አውጡና ከዚህ ቃል ተነስተን አንድ ነገር እናያለን ቁጥር 24 ጀምሮ ምዕራፍ 16 ማቴዎስ ወንጌል አሁን የገባችሁ ሰዎች ሼር አድርጉት እንደዚሁም ኢንቫይት ሌሎችን አርጓቸው ለተወሰነ ደቂቃ ነው ማስተምራችሁ እንደዚህ ይላል በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ እኔን መከተል የሚወድ ቢኖር የሚወድ እቺ መውደድ የምትለው ፍቃድን ተከተታለች ፍቃድን ታመላክታለች የሚወድ ቢኖር ራሱን ይካድ መካድ ምትክዱበት ማትክዱበት የምትወስኑበት የምትመርጡበት እናንተነታችሁ የሚገለጥበት የሚተዋወቅበት የናንተ ስብና ወነተኛ መገለጥ የሆነ ስፍራ በነፍሳችሁ ውስጥ ያለ ፍቃዳችሁ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ቁጥር 25 ነፍሱን ሊያድን የሚወድ ሁሉ ያጠፋታል ነፍሳችሁን ለማዳን ስትሮጡ ነፍሳችሁን ታጠፋላችሁ አለ ኢየሱስ ምን ማለቱ ነው ነፍሱን ሊያድን የሚወድ ሁሉ ያጠፋታል ስለኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ወይስ ሰው ስለ ነፍሱ በዛ ምን ይሰጣል የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደሰራው ያስረክበዋል ያን ጊዜ ለሁሉም እንደሰራው ያስረክበዋል እንደ ምርጫው እንደ ወሰነው እንደ ፈቀደው የሱ የህይወት ዴስቲኒ አድርጎ እንደሮጠበት ያስረክበዋል ፍቃድ አላችሁ ማንንም በእናንተ ፍቃድ ላይ ገብቶ መወሰን አይችልም ቀደም አንድ ነገር ስናገር ነበር ኢየሱስ በሌላም ስፍራ ላይ ይህንኑ ቃል ስለ ነፍስ ፍቃድ ስላለበት ወቀት ስሜት ስላለበት ክፍል ሲናገር ስጋን የሚገሉትን አትፍሩ ነገር ግን ስጋን ከገደለ በኋላ ነፍስን በሲኦል ወይንም በፍርድ በመጨረሻ ጀጅመንት ሊያስገባ በሚችል በሱ ፊት ያለውን ነገር ነው መፍራት ያለባችኋል እኔ ልንገራችሁ ሰው ስጋችሁን ሊጎዳ ይችላል ስማችሁን ሊያጠፋ ይችላል የተለያየ ነገር ሊያደርግ ይችላል ሰው የሚችለውን የፍቃዱን የውቀቱን የስሜቱን የኢየሱስን ርምጃና መጠን ያህል ሊያደርግ ይችላል ነገር ግን የናንተ ፍቃድ በእግዚአብሔር ፍቃድ ግን ከተያዘ የሰው ፍቃድ የመጨረሻ ሌቭል ላይ ያለው ኃይልና አቅም በእግዚአብሔር ፍቃድ ሊዋጥ ግዴታው ነው ዛሬ ልንገራችሁ እኔ ኢየሱስ ነፍሱን የሚያጠፋ ያገኛታል አለ እኔ አንድ ጥያቄ ልጠይቃችሁ ነፍሳችሁን አጥፍታችኋል እግዚአብሔርን ክብር እንፈልጋለን እግዚአብሔር በእኛ እንዲሰራ እንፈልጋለን እንዲባርከን እንፈልጋለን የጀመርነው ነገር እንዲሰፋ እንፈልጋለን እንድንለወጥ እንፈልጋለን እንድንቀየር እንፈልጋለን ጌታ እንዲከብርብን እንፈልጋለን ብዙ ነገሮች በህይወታችን እንዲሆን እንፈልጋለን ግን ነገሮች የሚሆኑበትን ክፍልና ቦታ ግን ልናደርግ በሚገባን መጠንና በተጠየቀው ደረጃ አላደረግነው ነፍሱን ሊያድን የሚወድ እስቲ ማን ነው በዚህ የሚሰማኝና የሚከታተለ ነፍሱን ማዳን የሚወድ ጥያቄው እኮ ነፍስን ማዳን ነው ነፍሳችሁ ደግሞ የሚድነው ብቻኛው በእግዚአብሔር ቃል እውቀት ከእውቀት ጋር አያይዘን ተምረናል በክርስቶስ ኢየሱስ በሱ ፍቃድ ፍቃዳችሁ በሱ ፍቃድ እውቀታችሁ በሱ ፍቃድ ስሜታችሁ ሲያዝ ነው ነፍሱን ሊያድን የሚወድ ሊያድናት የሚወድ ማን ነው ያጥፋታል ኢየሱስ ነፍሳችሁን ማጥፋት ማለት ነፍሳችሁን ማዳን ነው በእግዚአብሔር ጥበብ በዚህ በፍጥረታዊ ጥበብና አካሄድ ደግሞ ነፍሳችሁን ማትረፍ ማለት በመንፈስ ዓለም ላይ ነፍሳችሁን ማጥፋት ነው አያችሁ ነፍሳችሁን እዚህ ልታድኑ ስትመጡ መንፈስ ዓለም ላይ አጥፍታችሁታል ነው የሚባለው በዚህ ምድር ላይ ነፍሳችሁን ስታጠፉ በመንፈስ ዓለም ላይ ነፍሳችሁን ታድናላችሁ እዚህ ጋር ኢየሱስ ሲናገር ነፍሱን ሊያድን ግን የሚወድ ልታድኑ ስትሮጡ ግን ታጠፉታላችሁ
ለራሳችሁ ስትቆሙ በራሳችሁ አቅጣጫ ላይ ስትከራከሩ ለራሳችሁ መልስ ሰጡ ማለት እስቲ አስቡ ሁለቱን ነገር ላሳያችሁ ነፍሱን ሊያድን የሚወድ ነፍሱን የሚያድን ሰው ምን አይነት ሰው ነው ፍቃዱ የራሱ የሆነ በላዩ ላይ ጌታ የሌለ ስሜቱ የራሱ የሆነ በስሜቱ ላይ ጌታውን የበላይ አድርጎ ያልሾመ እውቀቱን ራሱ የሚጠቀም የእግዚአብሔርን እውቀት በላዩ ላይ ያልሾመ የእግዚአብሔርን ምክር ከላያቸው አውልቀው ጣሉ እንደሚል መጽሐፍ የእግዚአብሔርን ምክር በላዩ ላይ በልቡ ላይ በነፍሱ ላይ ማንገስ ያልቻለ ማለት አስተዋላችሁ አሁን ነፍሳችሁን ለማዳን ስትሄዱ ፍቃዳችሁን እናንተ ነው የምትተከሙት ፍቃዳችሁ የራሳችሁ ባለበት ዘመን ላይ የእናንተ በሆነ የዘመን ቁጥር ላይ ራሳችሁ ነው በፍቃዳችሁ በዘመናችሁ ቁጥር ላይ ሁሉንም የምታረጉት ተዚላችኋል ጳውሎስ በጣም ገማልያ ግርስር ቁጭ ብሎ የተማረ ነው ገማልያ ማረድ በጣም አደገኛ አስተማሪ ነው በጣም ጎበዝ አስተማሪ ነው በጣም የህግ አስተማሪ ነው ጥንቅቅ ብሎ ነው ቁጭ ብሎ የተማረው ጳውሎስ ነገር ግን መንገዶችን ይሄዳል ይሮጣል አሳዳጅ ነበረ ሳላውቅ ባለማመን ስላደረግኩት ወደሚለው ዕቀት እስኪመጣ ድረስ የሄደበትን መንገድ ታውቃላችሁ የኃጢአተኞች ዋና ነኝ ብሎ የአዲሱን ሕይወት ከመገናኘቱ በፊት ያለውን ነገር ሲናገር ሰምታችሁታል ምንድን ነው ያለው ጳውሎስ ሐዋርያት ሥራ ምዕራፍ 9 ላይ ደብዳቤ አጽፎል ሊያስገድል እየሄደ ባለበት ነው ጌታ የተገናኘው ሳውል ሳውል ስለምን ታሳደደኛለህ ነው ያለው አይታችሁታል ሳውል ያንን ፍቃድ ያንን መለኮታዊ አጀንዳና ፕሮግራም ከተገናኘ በኋላ ፍቃዱ የእሱ ወደማይሆንበት ፍቃዱን በራሱ ፍቃድ ነፍሱን በራሱ ፍቃድ ስሜት ውቀት ፍቃዱን በራሱ ፍቃድ ለተገለጠለት ለመለኮት አጀንዳ አሳልፎ ሰጠ አስገዛ ጳውሎስ መኖር ያቆመ ይዛኔ ነው ምን ብሎ እንደተናገረ ላስታውሳችሁ መጽሐፍ ቅዱሳችሁን ሂዱና ሐዋርያት ሥራ ምዕራፍ 9 ላይ ተመልከቱ ምንድነው ያለው ጳውሎስ ጳውሎስ ለምን ታሳደደኛለህ ሲለው አንተም ማሳደደማና አለ የናዝሬቱ ኢየሱስ ክርስቶስ ነኝ ሲለው ኢሚዲየትሊ አስተውላችሁ ከሆነ እንደዚህ ብሎ ነው የተናገረው ምን አደርግ ዘንድ ትወዳለህ ምን ማለት እንደው ታውቃላችሁ ከዚህ በፊት ተገልጦለት ለማያቅ በዛች ቅስፈት ለተገለጠለት ለዛ ብርሃንና ጌታ 100% ሙሉ ለሙሉ ፍቃዱን አሳልፎ ሰጠ ምንድነው ያለው ምን አደርግ ዘንድ ትወዳለህ ዛሬ ላይ ነፍሳችንን ያዳነን መሆኑን መታቁት ምን ታደርግ ዘንድ ትወዳለህ አይደለም ጌታ ነው ምንለው ምን ላደርግ ነው ምንለው እኛንን ምን ማድረግ እንዳለብን ያሰብን ያለነው እንጂ እግዚአብሔር ምን ሊያደርግብን እንደፈለገ አይደለም እየጠየቀን ያለነው የሆነ ነገር በእኛ ዙሪያ ሲመጣ ምን ሚሰሙን ስሜቶች የመጡት ወይንም እንደተጎዳል ሊሆን ይችላል ለተነቀፈል ሊሆን ይችላል ስማችን እንደጠፋል ሊሆን ይችላል እንዳጣል ሊሆን ይችላል ወይንም አገኘን ብለ ለተለያየ አይነት ስሜቶች የሚኖሩን በአንድ የመለኮት ብርሃን መገለጥ ውስጥ ያለ ያ ፍቃድ በህይወታችን ላይ የበላይ ሆኖ እንዳልገዛ ታውቃላችሁ በዚህ የሆኑ ነገሮች በህይወታችን ላይ መገለጥ ይጀምራሉ እናንተነታችሁ የሚወሰነው በፍቃዳችሁ ከሆነ በፍቃዳችሁ ውስጥ ያነገሳችሁት በእናንተ ነፍስ ላይ ያነገሳችሁት ማን ነው ነፍሳችሁ ላይ ነግሶ ያለው ማን ነው እናንተው ናችሁ ራሳችሁ ነግሳችሁ ያላችሁት ራሳችሁ ነው በዘመናችሁ ቁጥር ላይ የፈረዳችሁ ያላችሁት ወይንስ በእናንተ ፍቃድ ላይ በራሳችሁ ምርጫ እሱ እንዲኖርባችሁ ፈቅዳችሁ እሱ እንዲናገርባችሁ ፈቅዳችሁ እሱ ሚገስጽ ከሆነ እንዲገስጽባችሁ ፈቅዳችሁ እሱ ሚያስተምር ከሆነ እንዲያስተምርባችሁ ፈቅዳችሁ እሱ እንዲናገር ፈቅዳችሁ እሱ እንዲሰራ ፈቅዳችሁ እሱ እንዲነካ ፈቅዳችሁ ፍቃዳችሁ ሙሉ ለሙሉ የመስጠት አቅም ላይ መታችኋል እንደዛ ከሆነ ነው ነግራችኋል የእግዚአብሔር ፍቃድ በእናንተ እየተፈጸመ ከሆነ በማንኛውም አቅጣጫ የምትታልፉበት መንገድ በእርሱ ፍቃድ ነውና በእርሱ ፊት ነፍሳችሁን በክብር ታገኙታላችሁ ስለሰው ብላችሁ ግን ስለሚታየው ብላችሁ ግን ስለሚሰማው ብላችሁ ግን ፍቃዳችሁ ላይ ሌላ አይነት ነገር አሰልጥናችሁ ከሆነ ከጌታ ውጪ ከእርሱ ውጪ ነፍሳችሁ ላይ ሌላ ነገር ልባችሁ ላይ ሌላ ነገር ነክሶ ግን ከሆነ ብር ነክሶ ከሆነ ዝና ነክሶ ከሆነ ሰው ነክሶ ከሆነ ሀገር ነክሶባችሁ ከሆነ ፍቃዳችሁን ራሳችሁ መርጣችሁ የኖራችሁት ነው ማለት ነው ነፍሱን ሊያድን የሚወድ ነፍሳችሁ ለማዳን ወዳችኋል ማለት ነው
ኢየሱስ ተዚላቹዋል ሲሰድቡት መልሶ አልተሳደበም ክፉ ሲናገሩበት መልሶ ክፉ አልተናገረም ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ለዚህ ቆኖ ሲያስተምር ክፉን በክፉ ፈንታ ምናት በሉ አትመልሱ ምክንያቱም እናንተ በዛ ፍቃድ ውስጥ ገባላችሁ ያኛው ፍቃድ እናንተን ይዛችኋል በዛ ፍቃድ ውስጥ ተጠመቃላችሁ ዊና ታደርጉ ስለዚህ አንድ ነጥብ ልንገራችሁ ነፍሳችሁን የማዳን ሚስጥር ውስጥ መምጣት ከፈለጋችሁ ነፍሱን የሚያድናት ያጠፋታል የሚለው ፍቃዱን ዕቀቱን ስሜቱን የሚጠቀም በእግዚአብሔር ዕቀት ዕቀቱን ያልቀየረ በእግዚአብሔር ፍቃድ ፍቃዱን ያላስገዛ በእግዚአብሔር ዕቀት ዕቀቱን ያልሞላ የክርስቶስን ዕቀት ራሱ አድርጎ የማይንቀሳቀሰው በተለያየ በሰው ፍልስፍናና ጥበብ ነፍሱ የተያዘ በሃይማኖት በሚታይ በተለያየ ነገር ነፍሱ የተያዘ ሰው የሚገለጥበት ግልጠት ምን አይነት ነው ሲባል ነፍሱን በማዳን አቅጣጫ ነው የሚንቀሳቀሰው ማለት ነፍሱን ግን የሚያጠፋ ማለት ምን ማለት ነው ፍቃዱን የሚሰጥ ራሱን የሚለቅ ፍቃዳችሁን ለእግዚአብሔር ፍቃድ ካስገዛችሁ ስሜታችሁን ለእግዚአብሔር ስሜት ካስገዛችሁ እሱ ሊያደርግ ለሚፈልገው ነገር ራሳችሁን ከለያችሁ በጣም እርግጠኛ ሁኑ በዘመናችሁ ቁጥር ሁሉ የሱ ፍቃድ ነው በህይወታችሁ የሚፈጸመውና በዘመን ፍጻሜ በእሱ ዘንድ በክብር ነፍሳችሁን ታገኛላችሁ መጽሐፍ ቅዱሳችሁን ሄዳችሁ በገላትያ ምዕራፍ 2 ቁጥር 20 ተመልከቱ ጳውሎስ እንደዚህ አለ አሁን እኔ ሕያው ሆኜ አልኖርም ምን ማለት ነው እኔ አለ በፍቃዴ ነፍሴን ምን ብያታል አጥፍቻታል ነፍሴን አጥፍቻታለሁ ሲል ጳውሎስ ምን ይያለ ነው ያለው ነፍሴን ማጥፋት ላይ መጥቻለሁ ካለ ጳውሎስ ፍቃዴን ሰጥቻለሁ እኔ አይደለም ምን ኖረው እኔ አይደለም በኔ ሞስ ነው እኔ አይደለም በኔ ላይ እቅድ ፕሮግራም የማወጣው በኔ ላይ እቅድ የሚያወጣብኝን ሾሜዋል እሱም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው የቤተ ክርስቲያን ራስ ይሆን በህይወታችሁ ነፍሳችሁን ፍቃዳችሁን ማለት ነው በነፍሳችሁ ውስጥ ያለውን ፍቃዳችሁን መጠቀም ያቆማችሁ ቀን እርሱ በእናንተ መጠቀም የጀመረ ቀን በህይወት መኖራችሁን ታረጋግጣላችሁ ማን ነው እየኖረባችሁ ያለው ማን ነው ፍቃዳችሁን እየገዛ ያለው ማን ነው በፍቃዳችሁ ላይ ነፍሳችሁ ላይ ሰልጥኖ ገዢ ሆኖ ያለው ማን ነው በልባችሁ ላይ የበላይ ሆኖ ያለው እርሱ ጌታ ከሆነ እኔ ግን ንጉሴን በተቀደሰው ተራራ ላይ ሾምኩት የሚለው ከሆነ እኔ ነግራችኋለሁ የእናንተን ፍቃድ አይደለም የምትተከሙት የሱን ፍቃድ ነው የምትተከሙት ምን ላደርግ አትሉም ምን እንዲያደርግ ነው የምትጠይቁት ምን ልሁን አትሉም እንድትሆኑ የፈለገውን ነው የምትሆኑት ከሰዎች ጋር አትፎካከሩም የዝቅተኝነት ስሜት አይሰማችሁም የተለያየ አይነት ጥቃት እንዳለባችሁ አይሰማችሁም ምክንያቱም እናንተ አይደለም አመትኖሩት እሱ ምኖር ከሆነ እሱ መቼ ነው ተሰምቶት የሚያቀው እሱ መቼ ነው ከፍቶት የሚያቀው እስቲ ይሄንን የመጨረሻ መጠቅለያ ቃል እንደ አይን መክፈቻ ልስታችሁ ይሄንን ሰው በዚህ ክፍልና መጽሐፍ ላይ የምታዩት ማለት ነው በጣም ዝም ብሎ ሚደክም ሰው ነው ዝም ብሎ ነው ሚደክመው የህይወቱን አቅጣጫ ፍሬ በሌለው ነገር ላይ ነው አሲዞ የሚሮጠው እስቲ ተመልከቱት ላሳያችሁ መጽሐፍ ቅዱስ ያዛችሁ ሰዎች ምሰሙኝ ማለት ነው ሂዱና ምራፍ 45 ኤርሚያስ ምራፍ 45 ከቁጥር 1 እስከ 5 ተመልከቱ እንደዚህ ይላል በይሁዳ ንጉስ በኢዮስያስ ልጅ በኢዮአቄም በአራተኛው አመት የኔር ልጅ ባሮክ እነዚህን ቃሎች ከኤርሚያስ አፍ በመጽሐፍ በጻፈ ጊዜ ነብዩ ኤርሚያስ የተናገረው ቃል ይሄ ነው ኤርሚያስ ነው ይሄንን የተናገረው የመጨረሻ ቃሌ ነው ስሙኝ ባሮክ ሆይ የእስራኤል አምላክ እግዚአብሔር እንዲህ ይልሃል ተናጋሪው ማን ነው እግዚአብሔር ማን ነው የሚናገረው ኤርሚያስ ነው የሚናገረው እንዲህ ይላል አንተ እግዚአብሔር በህልሜ ላይ ሐዘንን ጨምሮብኛልና ወየውልኝ በልቅሶ ጩኸት ደክሜያለሁ እረፍትንም አላገኘሁም ብለሃል ሰውየው የእረፍት ጥያቄ አለበት አላገኘሁም ብለሃል ከዛ እግዚአብሔር እንደዚህ አለው እንዲህ በለው እግዚአብሔር እንዲህ ይልሃል እነሆ የሰራሁትን አፈርሳል ይሄ ሰውዬ ረፍት ፈልጎ በተሰራ ነገር ላይ ነው ነፍሱን አስይዞ የሚሮጠው ፍቃዱ በተሰራ ነገር ላይ ነው ቆሞ እየሮጠ ያለው አፈርሳለሁ የተከልኩትንም እነቅላለሁ ይሄውም በምድር ሁሉ ላይ ነው እግዚአብሔር
የሰራውትን አፈርሳል የተከልኩትን ነቅላል ይሁን በመድር ሁሉ ላይ ነው ለራስ ታላቅ ነገር ትፈልጋለህን ይሄ ሰውዬ ነፍሱ በሱ ዘንድ ምን አይነት መልክ እንዳላ ታያችሁ ነፍሱን ለማዳን የሚሮጥ ሰው ነው ነፍሱ ላይ አልነገሰም ነፍሱ ምርኮን አልተሰጠችው በሌላ አገላለጽ ፍቃዱን ገና ለተገለጠለት ወይንም ላለው ብርሃን ሙሉ ለሙሉ ሰሚት አላረገ ስለዚህ ምን እንደሚል ስሙት ለራስ ታላቅ ነገር ተፈልጋለህን በጣም በጣም የሚገርመው ማለት ነው ብዙ ጊዜ አስተውላችሁ ቆነ ራሳችንን سنመለክ እስቲ በማስተዋል ራሳችሁን ይሁት ምሰሙኝ ሰዎች ታላቅ ነገር ለራሳችን እየፈለገን ያለን ነፍሳችን እንወዳለን ለዚህ ቆን የሆነ ነገር ተባለ ብለን ምንሯሯጠው ተመልከቱ የተከልኩትን አለ ነቅላለሁ ይሁን በመድሩ ላይ ነው ለራስ ታላቅ ነገር ትፈልጋለህን በስጋ ለባሽ ሁሉ ላይ ነው ክፉ ነገርን አመጣለውና አትፈልገው ብርን ብለህ አትሩጥ አትፈልገው አስቀድመ የእግዚአብሔርን መንግስትና ጽድቁን እሻው ሁሉ ይጨመረላል ይከተላል ሚከተላችሁ ለምን ትከተላላችሁ በነፍሳችሁ እየኖራችሁ ነው ነፍሳችሁን ትወዳላችሁ ማለት ነው ነፍሳችሁን ግን ስትሸጧት ነፍሳችሁን ፍቃዳችሁን ግን ለሱ ስታስገዙ ለሚጠፋው ለሚነቀለው ለሚፈርሰው ነገር አትሮጡም ለራሳችሁ ትልቅ ስም ለማር እንዴ ምኖራችኋል ምኖናችኋል ኢየሱስ ይኖር እንጂ ስሙ ይሳል እንጂ ስሙ ይክበር እንጂ የምን ስም ነው እኛ እኮ ሲጀምር የኛ ስም የለንም እርሱ ነው እኮ በእኛ ላይ ተሾመው እርሱ ነው እኮ በእኛ ላይ ነገሰው ኢየሱስ ስም እኮ እንዲከበር ነው እየኖርን ያለነው ለራሳችን ማሰም ለማቆ ምን ይድ ከሆነ በጣም እኮ ምን በየለና ሀገር ተውት ብቻ የተከልኩትንም እነቅላለሁ ይሁን በመድር ሁሉ ላይ ለራሳ ታላቅ ነገር በስጋ ለባሽ ሁሉ ላይ ነው ክፉ ነገር አመጣለሁ አትፈልገው ይላል እግዚአብሔር ነገር ግን በሄድክበት ስፍራ ሁሉ ነፍስን እንደመርኩ አድርጌ እሰጣለሁ ነፍስህን እሰጣለሁ እምታስቸገረው አያችሁ ነፍሳችሁ ናት ፍቃዳችሁ በጣም ወሳኝ ክፍል ነው በእግዚአብሔር ፍቃድ ፍቃዳችሁ ከተያዘ የሱን ፍቃድ ያደረጋችሁ ከሆነ የሱን ፍቃድ ያደረጋችሁ ብትነቀፉ የሱን ፍቃድ ያደረጋችሁ ብትሰደቡ የሱን ፍቃድ ያደረጋችሁ ብትገደሉ የሱን ፍቃድ ያደረጋችሁ የተለያየ አይነት ነገር ቢደርስባችሁ ቢሆንባችሁ እንደ ሙሉ ደስታ ቆጠሩት እንደሚል መጽሐፍ እነቴን ነው ሙሉ ተቀበሉት ደስ ይበላችሁ የሱን ፍቃድ ግን ያደረጋችሁ ካልሆነ በጣም ጠንቃቄ አርጉ አደጋ ላይ ናችሁ የሱ ፍቃድ ላይ ካልቆማችሁ እሱ ሚለውን ሰምታችሁ በሱ ሐሳብ በሱ ፍቃድ እየሄዳችሁ ያደረጋችሁ ካልሆነ የሱን ፍቃድ ተከትላችሁ የተንቀሳቀሳችሁ ካልሆነ የሱን ፍቃድ ተታችሁ ስሜታችሁን ያደረጋችሁ ከሆነ የሱን ፍቃድ ተታችሁ የታላ ለራሳችሁ ታላቅ ስምን አስባችሁ እየሮጣችሁ ያደረጋችሁ የሆነውን የተንቀሳቀሳችሁ ካላችሁ እናንተ ሰዎች ተከን ወነተን በፍቅር ነግራችኋለሁ በተጠራሁበት በዚህ ትውልድ ባለኝ ጥሪና መለኮታው ይቀባል ድንገትም ዛሬ በዚህ ገብታችሁ መስሙኝ እናንተን እግዚአብሔር ሊያድን እየተናገራችሁ የጽዮን ክብር እንዳይገለጥ መለኮታዊው ኃይል እንዳይገለጥ የትንሳኤው ህይወት በትውልድ መካከል እንዳይገለጥ የሚያደርገው አንዱ ትቢት ነው እኔነት ነው ክፋት ነው ፍቃዳችሁን አለመልቀቅና አለመስጠት ነው ጌታ ሊሰራ ይፈልጋል ሊያደርግ ይፈልጋል ሊለውጥ ይፈልጋል ለብዙዎች የከፈለው ዋጋ አካል ያለው የተገለጠው ነት ለብዙዎች እንዲሆን ይፈልጋል እግዚአብሔር ግን ይሄም የሚሆነው በእናንተ ነው እናንተ ፍቃዳችሁን ለሱ ከሰጣችሁ የሚጠፋ ነው ሁሉም ነገር ዛሬ ላይ ሰው ለማግኘት የሚሮጠው ነገር ስትይዙት ባዶ ነው የለው ምንም ክብር በሉት ክብር ላይ ስትደርሱ ባዶ ነው ሰው ሚሮጥንለትን ብር በሉ ብር ስሰበስቡ እጃችሁ ላይ ሲገባ ስትቆጥሩ የብር አይነቶችን what the next ዝና ያስክ ዝና ታላቅ ስም አቆምክ እከሌ ተብለ ተጠራ ግን የሱ ስም የእሱ ፍቃድ ግን ባንተ አይደለም ያለው ምን ይጠቅማል ኢየሱስ አንድ ጊዜ እንደዚህ አለ
እኔ አላቃችሁም ባለበት ስፍራ ላይ ማቴዎስ ወንጌል በስማ ጋንን ታወጣን ሽባ ተረተረን ውራ በራን እንደዚህ እንደዚህ ያለን በስም እንደዚህ ታዘዙልን እንደዛ እንደዚህ እንደዚህ ብለው ሲሉ ኢየሱስ ምንድነው ያላችሁ? I never see you ለዋል እንግሊዘኛው አይቻችሁ አላውቅም አላውቃችሁም ነው የሚላቸው አላውቃችሁ አጋንን ታውጣተዋል ብዙን ቅስቀሳ ያርገዋል እንዳትረሱ ግን አላውቃችሁም ነው ያላችሁ ለምንድነው አላውቃችሁም ያላችሁ? የፍቃዱን ዕውቀትና ምስጢር ስላላደረጉ ነው ከነዚህ ከተናናሾች ተርቤ አላበላችሁኝም ታርጅ ያላለብሳችሁኝም ተቸግሬ አልጠየቃችሁኝም አስተውላችሁ አላ እንደዚህ ነው ኢየሱስ ያለው በሌላ አገላለጽ ፍቃዱ እዛ ተናናሾቹ ጋር ነው ለዚህ ቆኖ ከነዚህ ከተናናሾቹ አንዱን የሚያሰናክል ቢኖር የሚያሰናክል አስተውሉ እንግዲህ እግዚአብሔር እየተናገረ ያለበትን ዕውቀትና ምስጢር ለኤርሚያስም የሚነግረው ይሄንን ነው ነፍስህን አጥፋት ለራስህ ታላቅ ስም ለማኖር አትሩጥ የሱን ፍቃድ ለማድረግ ራስን ሰዋ ዘርጋ ፍቃዳችሁ ላይ እሱ ይንገስ ፍቃዳችሁ ላይ እሱ ይክበር እነውነት ለንገራጁ ሁሉንም ነገር ስትይዙት ስትደርሱበት ስትጨብጡት ካንቱ ነው ፍቃዱን ያደረጋችሁ ከሆነ እናንተ በትክክል እየኖራችሁ ነው ህይወትን በፍቃዳችሁ ላይ በነፍሳችሁ ላይ ሰለጠነው የእግዚአብሔር ፍቃድ ከሆነ በትክክል እየኖራችሁ ነው በነፍሳችሁ ላይ ሰለጠነው ሰው ከሆነ somebody ከሆነ እየኖራችሁ አይደለም ንቁ ማንን ነው በነፍሳችሁ ላይ አንግሳችሁ ያላችሁ? ስለ ፍቃዱ ነው ወይስ ስለ ፍቃዳችሁ ነው እየኖራችሁ ያላችሁ? ስለ ሐሳቡ ነው ወይስ ስለ ሐሳባችሁ ነው እየኖራችሁ ያላችሁ? በኢሳይያስ ምዕራፍ 56 ቁጥር 6 አካባቢ ላይ ምንድነው የሚለው? ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ አንድ አይደለም አለ። እንደ ሐሳቤ አይደለም የምትሄዱት እንደ ፍቃዴ አይደለም የምትሄዱት እንደኔ ፕሮግራም አይደለም የምትሄዱት ለራስህ ታላቅ ስምን ትፈልጋለህ በስጋ ለባሽ ሁሉ ላይ ክፉ ነገር አመጣለውና አትፈልገው ይልሃል እግዚአብሔር አሁን ኤርሚያስ ይለ እኛ ነን ያለ ነው የሚጠፋን ነገር አትፈልጉ የእግዚአብሔርን ስም ለመሳል ስሩ እነዚህ ነቢያቶችን ማን ነው ሚናገርልኝ ማን ነው ሚገስጽልኝ ማን ነው እንዲህ ሚያረጋግልኝ አለ እግዚአብሔር በሚቀጥለው አስተምራችኋለሁ ስሜ ነው እንዲሳል መፈልገው እነሱ ግን ስም ይሰላል የራሳቸውን ስም ስሜን ያስረሱ ዘንድ የገዛ ምኞታቸውን ይነግሯቸዋል ማኒፕሌት ያደርጓቸዋል ያታልሏቸዋል የሚጠቀሙት ግን ስሜን ይዘው ነው በስሜ ነው የሚናገሩት እና ያታልሏቸዋል ነፍሳችሁ ውስጥ ካለ ትልቅ ኃይል መካከል ፍቃዳችሁ በእግዚአብሔር ፍቃድ ይያዝ የዛን ጊዜ እየኖራችሁ ነው ፍቃዳችሁ የምርጫችሁ ቦታ ነው ፍቃዳችሁ እናንተና እናንተ ብቻ የምትኖሩበት ቦታ ነው ፍቃዳችሁ እናንተና እናንተ ብቻ የምትወስኑበት ቦታ ነው በዚህ በፍቃዳችሁ ላይ ዛሬ ዳዊት እንዳለ አንድ ነገር አለ ራሳችሁን ተመልከቱ ሚገርም እግዚአብሔር መንፈስ ልውና እየተሰማይ ነው ስንቶቻችሁ በዚህ የገባችሁ ሰዎች በእግዚአብሔር ቃል ውስጥ ያለ እግዚአብሔር መንፈስና ልውና እየነካችኋል እስቲ የእጅ ምልክት ስጡኝ እስቲ የእጅ ምልክት ስጡኝ እስቲ የሆነ ምልክት ስጡኝ እስቲ ወይንም የስ የሚል ምልክት ወይ የጅ ምልክት ስጡኝ ፕሬዘንሱ የእግዚአብሔር ፕሬዘንስ እየተሰማችሁ ያለ ሰዎች ፕሬዝ ጋድ እያየው ነው
በቃሉ ውስጥ የእግዚአብሔር ፕሬዘንስ በላያችሁ ላይ መጣባችሁ። አሁን ሳስተምር አሁን ስናገር የስ የሚልና የእጅ ምልክት አሳዩ። ያልመጣባችሁ አይደለም የመጣባችሁ ሰዎች። እግዚአብሔር መንፈስ ዛሬ ፍቃዳችሁን እንዲገዛ ፍቀዱለት። እሱ እንዲናገርባችሁ ፍቀዱለት። እሱ እንዲሰራባችሁ ፍቀዱለት። እኔ በመሰራበት ጊዜ ገንዘቤ ተሆኑ ዘንድ እንደሚል መጻፍ ገንዘብ ለመሆን ፍቀዱለት። ገንዘብ ገንዘብ ለሱ ገንዘብ ለመሆን ማንንም ገንዘብ ያርጋችሁ። ማንንም ገንዘብ እንዳያረጋችሁ። የሱ ብቻ ገንዘብ ሁኑ። ማንንም እንዳይመነዝራችሁ እሱ ብቻ ይመንዝራችሁ። ማንንም እንዳይጠቀምባችሁ እሱ ብቻ ይጠቀምባችሁ። ማንም ነፍሳችሁ ላይ እንዳይነግስ እሱ ብቻ ይንገስባችሁ። ማንም እናንተን አይምራ፣ ሆሊ ስፒሪት ብቻ ይምራችሁ። ፍቃደኛ ናችሁ ልጸልይላችሁ? አሁን እጸልያለሁ። ነፍስሽን ምርኮ አድርገሽ ትቀበያለሽ። የሚጠፋውን ነገር መፈለግ ዛሬ በሕይወትሽ ይቆማል። የሚጠፋውን ታላቅ ስም ለማቆም መሮጥህ ዛሬ ይቆማል። ካመንክ እኔ እጸልያለሁ። የእግዚአብሔር ልጅ ኢየሱስ ሕያው አምላክ ነው። ዛሬ ኃይል ያገኘሃል። ዛሬ መለኮታዊ ግልጠት ይገናኛል። በዚህ ምሽት ያላችሁበት ስፍራና ቦታ መለኮታዊ ጉብኝት ይሆንላችኋል። ከዚህ ቀን ጀምሮ ፍቃዳችሁ ሌላ አይገዛም። ፍቃዳችሁ ሌላ አይነግስም። ፍቃዳችሁ ሌላ አይሰለጥንም። ፍቃዳችሁ በሰው፣ ፍቃዳችሁ በጨለማ፣ ፍቃዳችሁ በአጋንንቶች፣ በአለቆችና በስልጣናት በአየር ላይ እንዳሉ ፍቃድ እንዳላቸው እንደሚንቀሳቀሱ በእነሱ ስም በእነሱ ፍቃድ ስር በኢየሱስ ስም መገዛት አይሆንባችሁ። ቀድሞ አየር ላይ እንዳለው ስልጣን አለቃ ፍቃድ ተመላለሳችሁ አለ መጽሐፍ። ከዚህ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም ለአንድ ሰው እናገራለሁ። በአየር ላይ ባለ አለቃ ፍቃድ ውስጥ የወደቀ የተገዛ የተያዘ በእነዚህ በአለቆችና በስልጣናት ፍቃድ የተጠቃ በባህሪው በንግግሩ በሕይወቱ በእርምጃው በድርጊቱ ሳያውቀው ሳይፈልገው ያለ ፍቃዱ የማይፈልገውን እየሆነ ያለ ሰው በዚህ የሚሰማኝ በኢየሱስ ስም ዛሬ ከዚህ ፍቃድ መፋታት ሆነልን። ከጨለማ ዓለም ገዢዎች ፍቃድ መፋታት ሆነላችሁ። ከክፉ መንፈሳን ሰራዊት መፋታት ሆነላችሁ። ከጨለማ ዓለም ገዢዎች ፍቃድ መፋታት ሆነላችሁ። በጌታ በኢየሱስም ከሰው ፍቃድ መፋታት ሆነላችሁ። በእርሱ ፍቃድ መሮጥ፣ በእሱ ፍቃድ መውጣት መግባት፣ በእሱ ፍቃድ መንካት፣ በእሱ ፍቃድ ማድረግ በኢየሱስምና ስልጣን ይሆንላችሁ ዘንድ ባረካችኋል። እኔ ዛሬ አንድን ሰው ነጥቄ ያወጣሁት ክብርሽ ባልሆነበት ክብር ባልሆነበት እሱ በማይመሰክርበት እሱ በሌለበት እሱ በማይናገርበት እሱ ምስክር በማይሰጥበት እሱ በማይገኝበት የፍቃድ የሕይወት መስመር ጎዳናና አቅጣጫ ውስጥ የተያዘ የታሰረ ሰው በኢየሱስ ስም ዛሬ መፈታት ይሆንለት ዘንድ አውጃለሁ። ሳታውቂው ከዚህ ዓለም ስርዓት ፍቃድ ጋር ከተያሰርሽበት፣ ሳታውቀው ከዚህ ዓለም የሕይወት መልክ ጋር ከታሰር ከተጋጠምክበት ልትላቀቅ ካልቻልሽበት በኢየሱስ ክርስቶስም ዛሬ መፋታት ይሆንልህ። ነፍሳችሁ ታይ ከሆነችበት ከታሰረችበት ዛሬ በኢየሱስም ፈተዋችሁ። ነፍሳችሁ ላይ ሳታውቁት በስውር ከሰለጠነ ከገዛችሁ ሳታውቁት ለራሳችሁ ነፍስ እውቅና ሰጥታችሁ ለእርሱ ፍቃድ ሳይሆን ለራሳችሁ ስሜት ለራሳችሁ እውቀት ሳታውቁት እውቅና ሰጥታችሁ ከምትሄዱበት ከንቱ ሩጫ የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ ኃይል አሁን ያስመለጣችሁ ዘንድ በኢየሱስ ስም አውጃለሁ። በጌታ በኢየሱስ ክርስቶስ ስም በአየር ላይ ያሉ የአለቆች ፍቃድና ኃይል ከዚህ ቀን ጀምሮ በእናንተ ላይ ይገዛ።
የህዝቡንም ፍቃድ ይፈጽም ዘንድ በርባንን ፈታላቸው ይላል። የህዝቡን ፍቃድ ይፈጽም ዘንድ የእግዚአብሔርን ፍቃድ አይደለም፣ የህዝቡን ፍቃድ ይፈጽም ዘንድ። በጌታ በኢየሱስም የእግዚአብሔርን ፍቃድ ተፈጽሙ ዘንድ መነሳት ይሁንላችሁ። የሰውን ፍቃድ አይደለም፣ የእግዚአብሔርን ፍቃድ ተፈጽሙ ዘንድ በዘመናችሁ ቁጥር የእግዚአብሔርን ፍቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ አድርጋችሁ ማለፍ ይሁንላችሁ ዘንድ ዘመናችሁ እንዳይቃጠል የሕይወት እርምጃችሁ የእሱ አይነት እንዲሆን በኢየሱስም ዛሬ እናገርባችኋል። በኢየሱስም ነጠቅኳችሁ። ለእሱ ፍቃድ መለየት ይሁንላችሁ። መጽሐፍ እንደሚል የእርሱ ፍቃድ ትቀደሱ ዘንድ ነው እንደሚል ትቀደሱ ፍቃዱ ትቀደሱ ዘንድ ነው እንደሚል ትክክለኛው ሕይወት በእሱ ፍቃድ ውስጥ መቀደስ ነውና መቀደስ ደግሞ መለየት ነውና ለእግዚአብሔር ሕይወት መለየት ይሁንላችሁ። ለእግዚአብሔር ሐሳብ መለየት ይሁንላችሁ። ለእግዚአብሔር ፕሮግራም መለየት ይሁንላችሁ። ለእግዚአብሔር አጀንዳ መለየት ይሁንላችሁ። በዘመናችሁ ለምትሞቱለት ለእግዚአብሔር ፍቃድና ሐሳብ ብቻ መገዛት ይሁንላችሁ። ምንም አይነት ሰዋዊ ሐሳብ እንዳይዛችሁ፣ የራሳችሁ ስሜትና ፍቃድ ሐሳብ እንዳይዛችሁ፣ የሰዎች ምክርና ሐሳብ ፍቃድ እንዳይዛችሁ፣ ማኒፕሌት የሚያደርግ የጨለማ ምክርና ጥበብ እንዳይዛችሁ፣ መንፈሳዊ መገለጥ ጥበብ ያለው በሚመስል ድምፅና መገለጥ ዓለማችሁ ላይ እንዳይሰለጥን፣ ሃይማኖት እንዳይገዛችሁ፣ ባህል እንዳይገዛችሁ፣ የሰዎች ማንኛውም አይነት ሲስተም በነፍሳችሁ በመንገዳችሁ